كبراتنا كبران موكار غاتشو تقبلو تسكي وطاتنو براسو طراتنو بليني يسر يالو ايناتشن ياي ليبرنو اسم اللاش وده مدركو باكا اسم اللاش وطات اسم اللاش انبيتنو سلامنا اسكار فبل انبيتنا اسم اللاش ونتن ياسمه رلم اسم اللاش اي ونتن يام ليلام اسم اللي شمالس نو سمي شمالس أي اسم الله شنو؟ يا بلين كسر رابو على ما نو متبالو. آه بلين كسر رابو على ما اسم الله شنو؟ إني غني اسمه شيام ملالش. تاسم الله شاد قال عندهم بيتوس يا بيتوس سمي مرجيتا نو مرجيتا عديس. يبيتوس سمي مرجيتا عديس نو؟ لمن عند زي تبالكم؟ بيتوس متارو ليلان وش لا تمرت بيتنو اسم الله شيء تمرت بيت سمي. إيش؟ يا بيتوس كن مرجيتا عديس نو سمي. مرجيتا تبالكم بيت مكنيات عليه ترى؟ ويس بزوج زي أي نجار سرائيل لك عندك اسم إسحابي بحري هذا ما له تقدس الله ويس تقدس تقدس إيه إس بحري ما له من ما له قبل أكراري نجار أكراري ياز كون نجار ياز ياز مارك إني إندو ميسم ما كبو سوش قاتك بابا مكنا تو مانتا تنش وراك ألك سلوهم بفيت بشار ولا ما هون مالك بابا أهون كني عندي من بابا من بابا مسلاه لما من بابا بتوصلنا نجار من بابا لين كان باب زانيو من بابا አንግባባ ባባ ያው በተሰነ ነው ለንግባባም እንችለው በጣም ትንሽ ቦን ነገሮች በአብዛኛው ግን እኔ አሁን ሚታይ ላንተ ላይ ታይ ይችላል አዎ ለምሳሌ ላንተ ሚታይ ለኔ ላይ ታይ ይችላል ዛትስ ዋል አሁን ለምሳሌ ለኔ እዛ ጋር ህዝብ ይታየኛል ላንተ ምን ይታያል የተቀመጠ ሰው ይታያል ወይስ ከነሱ ይሆነስ ሌሎች ሰዎች እንዳሉ አርግ ያያሉ እኔ ላንተ አይታዩ ሚታዩ እነዚህ ብቻ ናቸው ለኔ ግን ከነሱ በኋላ ሰዎች አሉ እንደዛ ማለት ነው ከነሱ በኋላ ሰዎች አሉ። አዎ አይሮፕላን የሚገዙ በ2023 አይሮፕላን የሚገዙ ሰዎች አሉ ከነሱ በኋላ። በጣም ይገርም ለየት ያለ ወጣ ያለ ባህሪ ነው ከዩኒቨርሲቲ ያለ ከጓደኞች ጋር ተግባባም ነበር። አዎ ለነገሩ አሁንም አትግባባም። አሁንም አለ ኢቭን ከጓደኛ ጋር አልግባባም ከኔ ጋር አሴ ፍቅረኛ ያለ ሲዝብስ እንደውም ከሷ ጋር አስ መጓጓት አይተ። በምን ነው ታዲያ የምትግባቡት? አልጋ ላይ ብቻ ነው የምትግባቡት? እሱ አንድ ሆኖ ግን እንዴት መሰለ በቃ ለፈነዳ ደርሳለሁ ከራሴ ጋር አሱ አንዳንዴ ማልግባባ በሰዓት አለ ያው ከራሴ ጋር ትልቁ ስኬት ከራስ ጋር መስማማት ነው እና ብዙ ጊዜ አልስማማው ከራሴ ጋር ማለት ነው እንደውም እኔ ሰማሁት ፍቅረኛውን ሁሉ ለፍቅር ጥያቄ ሲያገባባ በቃ ዋው ክንፊ ሲያምር አይነት ነው ልክ አይ እውነት ነው ያው ከሴት ጋር ስታወራ ስትጀነጅን በአብዛኛው የኔ አይሮፕላን አለበት እዛ ውስጥ አይሮፕላን አለ የፍቅር ጥያቄ በማንኛው ወሬ ላይ አይሮፕላን አለ ዛስ ዋይ እኮ በቃ በማንኛው ነገር ውስጥ አይሮፕላን ውበት አይሮፕላን ክንፍ ሳይዝ በረራ ሳይዝ በረራው ሲካሄድ ስለዚህ በቃ የሚታይ ነገር ሁሉ ውስጥ ፕሌን አለ ማለት ነው አዎ ኢቭን ተኝቼ በህልሜ ማየው አይሮፕላን ነው በአብዛኛው ሲበር አሁን እኔ ብዙ ጊዜ ማየው ወይ ፈረስ ነው ወይ ደግሞ ብዙ ጊዜ ህልም ሳይ ብዙ ሰዎች የሚሉት አለ የሆነ ነጭ ፈረስ ላይ የሚሄድ ይመስለኛል ምናምን አንተ ግን ሁሉ ጊዜ ቦይንግ ላይ ነህ በቃ ቦይንግ ላይ ነህ እና ጧት ስነሳ በቃ እናድዳለም በህልሜ ሁሌ እንደበረርኩ በአካል ለምን አልበረርኩ ሁሌ በቃ ስለዚህ እኔ እንደውም የሰማሁት ፕሌን ለመስራት ካለ ጉጉት የተነሳ የቤት እቃውን ሁሉ በአጠቃላይ ሸጦ ያው ፍራሽ ላይ ያደር ነበር ቤት ውስጥ አይ አሁንም ፍራሽ ላይ ነው አሁንም አልተቀየረም ለፍራሽ ፍራሽ ዋላው ነው ምንድነው መጀመሪያ 15 ቀን የኔ ታናሽ እዚህ ስታለሽ እንደው መብራትና እና አይሮፕላን የጀመርኩበት ምክንያት ለ15 ቀን ከቤት ሳልወጣ እነዚህ ኢንስፓይሬሽናል መጻፎች አሉ ዘ ሰክሬት ዘ ማጂክ ምናምን ባሉ ብዙ አይነት ዘ ፓወር ኦፍ ፖዚቲቭ ቲንኪንግ ይባሉ የሚያነቃቁ መጻፎች አሉ እነሱ ለ15 ቀን ከቤት ሳልወጣ በታምም ባታምም ከቤት ሳልወጣ ፀሐይ አላየሁም 15 ቀን ከቤት አልወጣ አነብ አረካቸው ቁርስ ምሳ እራት እሷ ታመጣልኛለች እኔ አነባለሁ ማንበብ ብቻ ነው ስራዬ ከዛ መጨረሻ ላይ እንዴት መጀመር እንዳለብኝ አወኩኝ ማለት ነው ከዛ ምንድን ነው ያረኩት ግን ሁሉንም ሸጥኳቸው መጻፎችንም የቤት እቃውን ሁሉንም ሸጥኩኝ ከልብስ በስተቀር ከዛ በኋላ አይሮፕላን ስራ ጀመርኩት ፕሌኑን ለመስራት እኔ እንደውም የሰማሁት ምንድነው መርካቶ ይሄድ ከቃታ ያለ አዎ ከላፍቶ መርካቶ በግር ይሄዳል በግር ይሄዳል ምንም ብር የለኝም ግን የአይሮፕላን እቃ መርካቶ አለ ወይስ የለም የሚለው ማወቅ ነበረብኝ ስታ ያለ ስዞር ሁሉ ቦታ ስዞር መርካቶ እቃው አለ የፕሌን እቃ አለ የፕሌን እቃ አለ አንድ አይሮፕላን ሊያሰራ የሚችል እቃ ከዛም በላይ አለ እቃው የት ነው ሶማሌ ተራ ነው በአብዛኛው ጭር ተራ አካባቢ ጭር ተራ ጭር ተራ ያቃሉ ግን የሚሸጡ ሰዎች ሞላ ማሩ አካባቢ የሚሸጡ ሰዎች የፕሌን እቃ ሆን ያቃሉ መጀመሪያ አያውቁም አሁን ከሰራሁት በኋላ ግን አውቀውታል
ቆይ በጭት ነው እየሰራው? አይ አካባቢ ስም ጭፍተራና እነዚህ ሰከንድ አንድ እቃዎች አሉ። አዎ እዛ እኮ ከሰው ነፍስ በስተቀር ሁሉም ነገር አለ። ኦ ስለዚህ ሁሉም ነገር እዛ ጭፍተራ ይሄ እንትን ሚስማር ተራ ምናምን ባል ሁሉም እቃ አለ። አሁን ለምሳሌ ክንፉ መስሪያ መሳለሚያ አለ። መሳለሚያ ክንፉ አለ። መሳለሚያ አካባቢ ክንፉ አለ። እግሮ አዎ ክንፉ አለ። ኦልሬዲ አሁንም አለ። እሺ ኧረ ቦታዎቹ ንገረኝ ሰርቼ ይሆን አንድ ቀጠሮ አለኝ ኬንያ ይደረስ ብዬ ልምጣ። ክንፉ ክንፉ መሳለሚያ አለ። መሳለሚያ አለ። ከአውስትራሊያ የሚመጣ እቃዎች አሉ። ከአውስትራሊያ ወጣው ይባል መሳለሚያ በብዛት አለ። ለእግሩም ይሆን ደግሞ ወደ በርበሬ የተራካቢ አለ። ጭርተራ አለ። ዋው ስለዚህ ሞተሩ ደግሞ የታለ? አብነት አለ። ስለዚህ መርካቶ ናት ማለት አይሮፕላኑ መርካቶ ውስጥ። እኔ ግን የሰማሁት ቲቪ ለመግዛት የመጡት ሰዎች ዲጄ ሼሪ ሎክድ አውት ኦፍ ሄቨን የተባለ ዘፈን ቲቪ ላይ ይጫወታል። ቲቪውን ለመግዛት የመጡት ሰዎች ዋጋ ተደራድራችሁ እሱ ዘፈን ካላለቀ በለህ ቁጭ ብላየህና መጨረሻ ላይ አሁን ይዛችሁ ትሄዱ ብለሃል። እነቱ አዎ እነት ነው። እናትና ልጅ ቴሌቪዥን ሊወስዱ መጡ። ቴሌቪዥን አዲሽን ሊወስዱ ከዛ ሳይ የብሩኖ ማርስ እየዘፈነ ነው በኢቢኤስና ፕሊስ ቁጭ በልና ሙዚቃ ይለቀልኳችሁ በጣም ስለመወደው ነው። ታግሰው ቁጭ አሉ። ሙዚቃውን አየነው። ከዛን ይዘው ትሄዱ በቃ አሁን ወሰር ይችላል። እንዴ አይነት ሻጭ ግን እኔ ያጋጥመኝ ብዙ ቲቪ ሻጮች አቃለው። ግን እስኪ ቺን ዘፈን ጨርሼ ተወስዷታላችሁ ያለ አንተ ብቻ ትመስለኛለህ። አዎ እኔ ግን በጣም የገረመኝ በጣም ከመቸገሩ የተነሳ የሚበላው በማጣቱ አስመላሽ በ2007 ራሱን ሊያጠፋ ወስኖ ነበር። እውነት ውሸት? እውነት ነው። ግንቦት 28 2007 ላይ ሰኔ 4 ነው የሞከርኩት። ከዛ 6 ቀን በፊት ማለት ነው ግንቦት 28 ላይ ራሴን ላጠፋ ነበር። ግን በጣም ቸገረኝ። እቃዎቹም ተሸጡ። አጠገቤ ምንም ነገር የለም። እኔ በስተቀር ማንም የለምና እቃም የለም። አይሮፕላኑ አለች እኔ ያለው። እሷ ደግሞ ካላለቀች የአእምሮ እረፍት አላገኝም። እሺ ተነስታ እስከምታርፍ ማለት ነው። ለምን ድሬዳዋ ኢትዮጵያ ኤርላይንስ ድሬዳዋ ብራንች ሄጄ ሰውዬው ፓይለት አላስገባም ሲለኝ፣ እሱ ችግር የለውም አሁን የፈረንጅ የሰራውን ነው የምትከለክለኝ። አንድ ቀን ግን የራሴ አይሮፕላን ሰርቼ አበረዋለሁ ብያሉ። በወሬ መሀል ምን አለ አይሮፕላን መስራት አለ፣ በወሬ መሀል ምን አለ ማብረር አለ። ስለዚህ መስራት ፕላስ ማብረር፣ ያን ተግባራዊ እስካላረኩት ድረስ እረፍት አላገኝም። ቆይ ራስህን ለማጥፋት የወሰንከው? የወሰንኩት አላልቅም አለ፣ አይሮፕላኑም አላልቅም አለ፣ ፍቅረኛ የምልታምነኝ አልቻለችም። በቃ ቦዘሪንግ ሆናል አለ። የአይሮፕላን ስራ ባለማለቁ እኔም እረፍት አጣ። ከዛ በኋላ ምንድን ነው የእኔ ጥቅም? ምንድን ነው የእኔ መኖር? መኖር አቡከራው አይሳካም። ስለዚህ ከዚህ ሁሉ ሲጥ ለምን አለልም አለ። ቤቱ ስለማለት በምን አይነት መንገድ ነበር ራስን ለማጥፋት ያሰብኩት? ያው በቀላሉ መንገድ ራስ ማጥፋት በገመድ አድርገህ እና ግን ወሰንኩኝ። አሁን ቤቴስ ባጠፋ ከሞት በኋላ የሚኖረኝ ስም ምንድን ነው? አይሮፕላን እየሰራው ነበረ አይደል? የፕሌኑ እቃ እንዳየኸው መርካቶ እንደገና ሄደ። የራስን ማጥፊያ ቃስ አለ ብላየው ወይስ እዛው ቤት አካባቢ ካለ? እሱን አላየሁም። ግን ምን አሰብ፣ ከሞት በኋላ የሚኖረኝ ስም ምንድን ነው አላል። ከሞት በፊት አይሮፕላን እየሰራው ነበረ። ከሞት በኋላ ምን አይነት ስም ይኖረኛል ሳስብ፣ መቃብሬ ላይ የሚጻፉ ጽሁፍስ ምን ይመስላል ሀሳብ ያዘኝ። ሊሆን የሚችለው ምንድነው? አዎ ሊሆን ሊጻፍ የሚችለው ምንድነው? እንደሁላችንም ሩጫዬን ጨርሻለሁ፣ ሩጫዬን ጨርሻለሁ ምናምን እንደሚሉት ቃላቶች እነሱን አልፈለኳቸው። እነሆ ሞከርኩ ግን አልተሳካም። አይ አይደለም፣ እንደሱ አይደለም። አሁን ቤተስ ባጠፋ ወይ ሱስ አጥቅቶት ማስመለስ የሞተው ወይ ዲፕሬሽን ውስጥ ገብቶ አእምሮ ስለታመመ ሞተ። እንደዚህ አይነት ነገሮች ሊጻፉ ይችላሉ አይደል? ኦፕሽኑ ስለዚህ አሁን ከራስ ልታጠፋ ስትል የመጣብህ ከሞትክ በኋላ የሚባል የሚኖረው ስሜ ነው የፈለግኩት። ከዛ በኋላ አይሮፕላኑን ግን እያበረርኩት ብሞት ምን አይነት ስም ይኖረኛል? ቢያንስ መቃብሬ ላይ የሚጻፈው አስመላሽ አይሮፕላን ሰርቶ ሲያበር ሞተ እና የላይክ ምልክት ይኖራል ማለት ነው። ላይክ ፌስቡክ ላይ ከሆነ ላይክ ላይክ ላይክ። ለምን ራሴም ላይክ አድርጌዋለሁ መሞቴን ማለት ነው። እና ያ ምልክት ይኖራል ብዬ አሰብኩ እና ያኛውን ፕሪፈር አደረኩ። በቃ ለሚዲያ አሰብኩ ማለት ነው። ስለዚህ አሁን ለምን አስመላሽ አትሞትም? ፓራሹት የለኝም፣ ላይፍ ሴፍቲ የለኝም፣ ምንም ሴፍቲ የላትም አይሮፕላን ሰራኋት እንጂ ሴፍቲ ነገር የለም። ስለዚህ እዛ ጋር መሞከር ይሻላል። ለምን ቤት ውስጥ እኮ ራሴ ላጠፋ ነበር። ስለዚህ እዛ ጋር ማጥፋት ይሻለኛል ብለህ ጥረት ሰማይ ላይ ከወጣ በኋላ 50-50 ነው የመትረፍ እድል፣ የመትረፍና ያለመትረፍ 50-50 ነው። የሚገርም ሁለት አምቡላንስ ሬዲ አድርጌ ነበረ። ሁለት አምቡላንስ ከነ ሐኪሞቻቸው ሬዲ ናቸው። እኔ ተነስቼ ብከሰከስ ቶሎ ፒክ አድርጎኝ ወደ ሆስፒታል ይወስዱ ካልሞትኩኝ ማለት ነው። እኔ ግን በጣም የገረመኝ ነገር ምንድን ነው የልጅነት ዘመን የልጅነት ዘመንህ ነው። ሁለተኛ ክፍል ተማሪ እያለህ ትምህርት አይችልም ወይም ደግሞ በቃ ይሄ ሰው ይሄ ልጅ ለትምህርት አልተፈጠረም። ትምህርት አይገባህም ነበር ያኔ ወይስ ምንድን ነው? አይደለም ያልገባኝ እንዴት መሰለህ፣ ትግራይ ነበር እኛ የምንማረው በትግርኛ ነው። አማርኛ ላቅ። እሺ ከትግራይ ወደ ደሴ ስንመጣ ደሴ አካባቢ ሀይቅ ከተማ
አልገባም አለኝ ትምርቱ በአማርኛ ስለሆነ እኔ ደግሞ ትግርኛን ማቀው አፍሮ ተፈቀቀው ፈተና ይሁን ክፍል የክላስ ወርክ ይሁን ትምርት ይሁን አላቀም ዝም ይገባል ወጣለ እሺ ደግሞ ክላሶች አንድ አይነት ናቸውና በኖራ የተቀባ ነጭ ነው ሁለተኛ ክፍል እዚህ ጋር ልግባ ዛኛው ጋር ልሁን አላቁ ስለዚህ ዛሬ እዚህ ትገባለህ ነገ እዚህ ትገባለህ ነገም ዛኛው ጋር ገባለና ሶስተኛ ክፍል አራተኛ ክፍል ገባለሁ ለምን አማርኛውን አልችለው ከዛ ሰኔ 30 ሲደርስ ውጤት የለኝም ምን ይመስል ስንሄድ ከመቶ ውጤት የለም አለፍኩም አላለፍኩም አልተባልኩ ውጤት የለውም ይሄ ልጅ እሺ ከዛ ያን መቀበል አልፈለኩ ለምን ትግራይ ያለን አንደኛ ክፍል አንደኛ ወጥቻለሁ እዚህም ስመጣ አንደኛ ነው የፈለኩት ግን አልወጣሁም ከዛም በቃ ለቤተሰብ ነገርኳቸው ለምን ስሜን አልቀየሩም አልኳቸው አስመላሽ የነበርኩት ለምን ሽመልስ አርጋቸው ሌላ ቦታ ሶስተኛ ክፍል አስገቡኝ እኔ መውደቅ አልፈልግም ስለዚህ ሌላ ትምህርት ቤት ስላለ እዛ አስገቡኝ አልኳቸው ይሻላል ስለዚህ የመጀመሪያው ስምሽ ሽመልስ አስመላሽ ነበር መጀመሪያ የመጀመሪያው አስመላሽ ነበር ከዛ ወደ ሽመልስ ቀየርከው ሽመልስ ያረኩበት ምክንያት ስለወደኩ እዛ ጋር ማለፍ ስላልቻልኩ የአዲስ ትምህርት ቤት ስገባ ማንነት ለመቀየር ማለት አዎ ሽመልስ ነኝ ከዛ በኋላ እንዴት ወደ አስመላሹ መጣ? ሽመልስ እየተማር እንደገና ይሄ በደርግና በኢህአዴግ ጦርነት አልነበረ ያስ የገፋ ሲመጣ እንደገና ሰላም ፍለጋኛ ወደ ሐዋሳ ይሄድን ሐዋሳ ስንሄድ ደግሞ ስለማያውቁኝ ትምርት ቤቶች አስመላሽ ቢባልስ አልኳቸው ቤተሰብ እንደገና ወደ ቀደም ወደ መጀመሪያው ስም ወደ መጀመሪያው ስም ይመለስ ስላቸው ትችላላሉ አስመላሽ ተብዬ ሶስተኛ ክፍል ገባ አሁን እንደገና ወደ ሽመልስ ተመጣጣለ ወይስ አሁን አስመላሹ አስመላሽ ይለው አለማቀፍ ስለሆነልኝ በሱ ይሻላል